ይሄኛው የብራዚል ቆዳ ጫማ ነው። ይሄም የቱርክ ጫማ ነው። 3500 ዋጋ ነው። ስኬቸር አምጣ። ክላታቸው እንደምታያችሁ ከለርም የተለያየ ከለር አላቸው። 3100 ነው ዋጋው። ይሄ እንደምታዩ ፑማ ነው። ከለሩም ከለርፉል የሆነ ጫማ ነው። ዋጋው 2500 ነው ማለት ነው። ይሄም ቲምበርላንድ ነው። እንግዲህ ለክረምቱ ቆንጆ ነው። የማያስገባ ዋጋው 3000 ብር ነው። ሰላም ጤና ይስጥልን የተወደዳችሁ የገበያ ሚዲያ ቤተሰቦች እንዴት ናችሁ? እኛ በጣም ሰላም ነን። ዛሬ በሄናስ ማርት ተገኝተናል። ሄናስ ማርት ውስጥ የተለያዩ ጫማዎችና አልባሳት እናገኛለን። እነዚህ አልባሳትና ጫማዎች በምን አይነት ዋጋ፣ በምን አይነት ጥራት እንዳሉ ከሽያጭ ባለሙያ ዋጋ የምናደርሳችሁ ይሆናል። ለቤታችን አዲስ የሆናችሁ ላይክ፣ ሼር፣ ሰብስክራይብ በማድረግ ተቀላቀሉ። እውነተኛ መረጃን ከቦታው ነው የሚያቀርብላችሁ። ይህ የገበያ ሚዲያ ነው። ሰላም ቤታችን። ሰላም፣ እንኳን ደህና መጣ። እንኳን ደህና ቆያችሁን። ያው እንደምታያችሁ የተለያዩ ብራንድ ጫማዎች አሉ፣ አልባሳትም አሉ። ኦኬ፣ ማየት እንችላለን። በጣም ጥሩ። እስኪ ለተመልካቾቻችን እዚህ ቤት ውስጥ ያሉ ጫማዎች በምን አይነት ጥራት፣ በምን አይነት ዋጋ፣ በምን አይነት ሁኔታ ተደራሽ ሊሆኑ እንደሚችሉ ብትነግሪልን። ያው ስማችን ሄናስ ማርት እንሰኛለን። አድራሻችን ለቡ መብራት ኃይል ወደ ጀሞ በሚወስደው መንገድ ላይ አቢሲኒያ ቨርቹዋል ባንኪንግ ያለበት ህንጻ ላይ እንገኛለን። ኦኬ። ምን ይዘው የተለያዩ ብራንድ ጫማዎች፣ አልባሳትን እንይዛለን። ዋጋችን ተመጣጣኝ ዋጋ ነው። እሺ፣ ማየት እንችላለን። ያው እንደምታያቸው ይሄ ጆርዳን ነው። ሪድ ጆርዳኖች ናቸው። ቼክ ማድረግ ይቻላል። ዋጋው 3500 ነው ማለት ነው። እሺ። ፍርትም አለው። ኦኬ። ጥንካሬ ላይ ቆንጆ ነው። ጥሩ። እሺ፣ ሌላ ይሄ ደግሞ ናይክ ነው። ዋጋው 2750 ነው። እሺ አሉ ሌሎችም። ይሄ ቡትስ ነው፣ ባሌንሲያጋ 2150 ነው። ያው ብራንዱን ቼክ ማድረግ ይቻላል። ብራንድ ነው። ቁጥር የተለያዩ ቁጥሮች አሉት። ይሄ 37 ቁጥር ነው። ሌሎችም አሉ። ያው እንደምታያቸው ከለሮችም ለየት ለየት ያሉ ከለሮች አሉ። ይሄኛው ናይክ ነው። ዋጋው ደግሞ 2100 ነው። እሺ ከለሩ እንደምታየው ቆንጆ ነው። በተለያየ ሳይዝ አለ። ሌሎችም አሉ። ኦልስታር አለ 2700 ነው። የተለያዩ ከለሮች አሉት። ኦልስታሩ ነጭም አለ እንደምታየው። ቼክ ማድረግ ይቻላል ብራንዶቹ። 2700 በጣም ጥሩ። እንደምናየው በጣም ኳሊቲ የሆኑ ጫማዎች ናቸው እያየ ያለሁት እዚህ ጋር። ዋጋቸውም እንደምታዩ ተመጣጣኝ ዋጋ ነው። በጣም ፌር ዋጋ ነው። ጋዙም ናይክ አለ። ዋጋው 2400 ነው። ይህም አለ ናይክ ነው። ዋጋው 2400 እንደምታያቸው ዋጋዎቹ ተመጣጣኝ ዋጋ ናቸው። ተመጣጣኝ ናቸው። እንግዲህ ተመልካቾቻችን እያንዳንዱን ጫማ እያነሳን ለማየት ይከብዳል። በጣም ብዙ አማራጭ ስላለ ማለት ነው። እና አንድ አማራጭ አለ እዚህ ጋር። እሺ፣ ዋጋው 2400 ነው። ኦኬ። 2400 ከለሩ እንደምታዩ ለየት ያለ ከለር ነው። ለየት ያለ ያምራል። ዩኒክ ከለር። በጣም ጥሩ። እሺ፣ ለሴትም ቁጥሮች አሉ። ዝቅተኛ ቁጥሮችም አሉ። ኦኬ። ከፍተኛም አሉ ማለት ነው። ለሴትም አሉች። ለሴት የምትሆነች ማነች? ዋጋው 2150 እዚህ ጋር ያሉትን በከፊል ለማየት ሞክረናል። ወደ ላይ ናቸው ጫማዎች። እስኪ እንሂድ። እዚህ ጋር ስኬቸርስ አለ። ያው ይሄ ስኬቸርስ እንግዲህ ከምቾታቸው በጣም ምቹ ናቸው። ከመጫሚያነትም አልፎ ለእግር ችግር ላለባቸው ያገለግላል ማለት ነው። ምቾት አላቸው። ምቾት አላቸው በጣም ማለት ነው። እግራቸውን ለማያማቸው ምንም ይመከራል። ዋጋው 2550 ነው። አሉ ሌሎችም። ይሄ ጆርዳን ነው። ዋጋው 3750 ነው። እንደምታየው ብራንድ በጣም አሪፍ ጫማ ነው። ኳሊቲውም እንደዛው። እሺ፣ ይህንን ጫማ የቆዳ ጫማዎችም አሉ። ምቾት ያላቸው ቆዳ ጫማዎች ናቸው። ዋጋቸው 3200 ነው ይሄኛው ማለት ነው። ሌሎችም አሉ እንደዚህ። ይሄም ዋጋው 2400 ነው። ከለር የተለያዩ ከለሮች አሉ። በቡኒም አለው ማየት እንችላለን። እሱንም ማለት ነው። ስንት ነው ዋጋው?
2400 እዚህ ጋር ደግሞ ያላየናቸው እዚህ ጋር አንደር አርመር አለ እሺ 2700 ነው ከለሩም ለየት ያለ ከለር ነው ይሄንም እንደምታዩ ጆርዳን ነው ኦኬ ምቾትም አላቸው ጆርዳን ለሚመቻቸው 3500 ነው ዋጋው እሺ 3500 ብራንዱንም ያው ያየሁት ነው ክቡራን ተመልካቾቻችን እንግዲህ እንደኔ እየዳሰሳችሁ እየነካካችሁ ማየት ብትችሉ ደስ ይለኛል። አሪፍ አሪፍ ጫማዎችን ነው ያሳየችን ያለችው። እየቀጠለን እስኪ እንሄዳለን አሳየን እስኪ ሌሎችን ነው። ሌሎች ጫማ እንደማራለ ያው በብዛት ተመሳሳዮች ናቸው። ኦኬ ጉድ ያው 2500 ነው። 2500 ብር አንደር አርመር ያ አሪፍ እስኪ ለዚህ ጋር ደግሞ ጆርዳን አለ አልደርስበት አኪ እዚህ ጋር ቀድም ያሳየው ከ3200 ሌዘሮቹ ናቸው ከለር በተለያየ ከለር አለ ስላልኩ ይሄኛው ከለር አለን ማለት ነው ኦኬ ኦኬ እዚህ ጋር አዲዳሶች አሉ ይሄኛው 3000 ብር ነው 3000 ብር 3000 ኦኬ ኦኬ እንዳሳየው ቀድም ከአቫንሱ 1850 ጀምሮ እስከ 3000 እስከ 3500 እንደ ጫማው ኳሊቲ እንደ ብራንድ አይነት ኦኬ አለን ማለት ነው በጣም ጥሩ ይሄን ደምሽ ይሄ ናይክ ነው 2550 ኦኬ ኦኬ 2500 ኖርማሊ ምርታቸው ምናምን የምን ሀገር ምርቶች ናቸው በብዛት ቬትናም አብዛኞቹ ብራንዶች ከዛ ስለሆኑ የቬትናም ምርቶች ናቸው ማለት ነው ናይኮቹም ጆርዳኖቹም አብዛኞቹ የቬትናም ምርቶች ናቸው ማለት ነው በጣም ጥሩ እሺ ናይክ አለ ቅድም አሳይቼ ያለው አዎ ይሄም ታይቷል ሶም ናይክ ኦኬ 2400 2400 ከለሮች አሉ ማለት ነው ይሄ ከለር ነው ያ 2400 ደምቀለ ከለር ለሚመቸው ያ አማራጭ መውሰድ እንችላለን ማለት ነው እዚህ ጋር እንግዲህ በተለያየ ከለር በተለያየ ሳይዝ በተለያየ ቁጥር የተለያዩ ጫማዎችን እናገኛለን ማለት ነው እስኪ እንደቀጠልን እስኪ ይሄም አለ ዋጋው 2100 ነው 2100 ብር እንግዲህ ቀለል ያለ ነው እዚህ ደም አይከብድም ለግረም ለሴትም ለወንድም እዚህ ጋር ያላሳየው ክሌላ አዲዳስ ነው ምቾት ያለው ጫማ ነው ይሄ እቺ ቡትስም አለች ሌዘር ነች ካሳየው ለየት ትላል ፕላስቲክ ምናምን አላት 2700 ነው ይሄ ማለት ነው ኦኬ ታማሪፍ ያምራሉ ጫማዎቹ በጣም ነው የሚያምሩት ይሄኛው አዲዳስ ነው ያሳየው ክሌላ ከለሩ እሺ የማላ አዲዳስ ዋጋው 2100 ነው ማለት ነው ቀለል ላለ ለሚመቻቸው ኦኬ ማለት ነው በጣም ጥሩ እስኪ ዋጋው 2300 ነው 2300 ሪቦክ እስኪ እዚህ ቤት ውስጥ ለተስተካከለ ለማድረግ ምን ብራንድ ጫማዎች አሏችሁ? የተለያዩ ብራንድ ጫማዎች አሉ ናይኮች አሉ ፑማ አለ እሺ አንደር አርመር አለ ኦኬ ጆርዳን አለ ጆርዳን አለ ኤር ጆርዳኖች አሉ ኦኬ ናይክ ዙም አለ እዚህ ጋር ደግሞ ሌላ ጫማ ላሳይክ እሺ ይሄኛው የሌዘሮች ናቸው የብራዚል ልብሶች ናቸው ማለት ነው ኦኬ ኦ ጉድ ከተለያዩ ልብሶች ጋር ከጨርቅ ሱሪም ጋር ከጂንስ ሱሪ ጋር የምታረጋቸው ጫማዎች ናቸው ኦኬ ብራዚል ምርት ነው ሜድን ብራዚል ይላል እዚህ ጋር አያያዩት ኦኬ በጣም አሪፍ እዚህ ደግሞ ኦልስታሮች ናቸው ኦኬ ቡት ስለሚመቻቸው 3000 ብር ማለት ነው 3000 ብር ኦኬ እነዚህ ሌዘሮች ናቸው የተለያየ ከለር አላቸው አዎ ነጩ ነው ይሄ እሺ 2300 ነው ይሄኛው አዲዳስ አለ እዚህ ጋር ኦኬ ይሄም እንደምታይ 2400 ነው ዋጋው ያ በጣም አሪፍ ናቸው ዳን እንዴ ሳይድ ያረክሽለት እሺ ስኬቸር በጣም ጥሩ ከለራቸው እንደምታያቸው ምቹ ናቸው በጣም ከለርም የተለያየ ከለር አላቸው ያው ለየት ያለ ከለር ነው ቡኒው ከለር 3100 ነው ዋጋው ኦኬ 3100 አሪፍ ቅላታቸው እንደምታዩ ምቾት ያላቸው ጫማዎች ናቸው በጣም አሪፍ ያላሳየው ሌዘሩ ናይክ ነው ዋጋው 2200 ነው ከለሩ
አሪፍ ነው። ይሄ ጫማ በተለያየ ከለርም ይኖራል። በተለያየ ከለር አለው ማለት ነው። ኦኬ። እንደሚያሳየው ጋስ ፊቸሩ ሶች አሉ። አንደራመር አለን እዚህ ጋር 2650 ነው። ኦኬ። አንደራመሮቹ በተለያየ ዲዛይን አለን። እሺ፣ በጣም ጥሩ። ጋና ካለ 2500 ነው ዋጋው። እዚህ ጋር ያለው ጫማ ነው እንደምታዩት። አዎ፣ ቢጠብ ምናምን ነገር የከፈተ የዘጋ መጠቀም ይችላል። አዎ፣ በጣም አሪፍ። ለየት ያለ ሌላ ፑማ አለ። ኦኬ። ይሄ እንደምታዩት ፑማ ነው። ከለሩም ከለርፉል የሆነ ጫማ ነው። ዋጋው 2500 ነው ማለት ነው። ኦኬ፣ አሪፍ። ይሄም አንደር አርመሩ ነው 2850። ኦኬ፣ እሺ። ይሄ አንደር አርመር እዚህ ጋር ናይክ ጥሩ። እሺ፣ እሺ። እዚህ ጋር ከለር ያለው አለ። ጆርዳኑ ያ ዋጋ 2800 ብር። እሺ፣ በጣም ጥሩ። እስኪ እንቀጥል። እንግዲህ ክቡራን ተመልካቾቻችን እንደምታዩት የተለያዩ ጫማዎችን እያየን ነው እዚህ ቤት ውስጥ፣ በተለያየ ጥራት፣ በተለያየ ዋጋ፣ በተለያየ ብራንድ ማለት ነው። ስለዚህ እነዚህን ጫማዎች አይታችሁ የወደዳችሁ ዋጋውም ያስደሰታችሁ፣ በእርግጠኝነት ዋጋው ደግሞ ያስደሰታችኋል። ምክንያቱም በተለያየ ቦታዎች ላይ ካለው ዋጋ አንጻር ስናነጻጸር እዚህ ቤት ውስጥ ጥሩ ዋጋ ሆኖ ነው ያገኘ ነው። ስለዚህ እነዚህን ጫማዎች ብትፈልጉ ደውላችሁ እንድታገኟቸው ስልክ ቁጥርም ስለምናስቀምጥ እስከ መጨረሻው ፕሮግራማችን ተከታተሉ። ብዙ ያላያችኋቸው ብዙ የምታያቸው ጫማዎችም አሉ ማለት ነው። በስልክ ማዘዝ ለሚፈልጉ 0913033741 ላይ መደወል ይችላሉ። እዚህ መጥተው መግዛት የሚፈልጉ አድራሻችን ለቡ መብራት ወደ ጀሞ የሚወስደው መንገድ ላይ አቢሲኒያ ቨርቹዋል ባንኪንግ ያለበት ህንፃ ላይ እንገኛለን። እሺ፣ ወደዛ ጋር መሄደን እስኪ ጫማዎች ላሳይ። የተወደዳችሁ ተመልካቾቻችን እንግዲህ እንዲህ ዞረን መተን አሁን ደግሞ እዚህ ጋር ዲስፕሌይ ላይ የምናገኛቸውን ጫማዎች ልናይ ነው። ቅድም ለመናገር እንደሞከርኩት በጣም ብዙ ጫማዎች ስላሉ እያንዳንዱ ማውራት ይከብደናል። ጠቅለል ለማድረግ ያህል ለየት ያሉትን አይተን ቆዳ ጫማዎች አሉ። የተርኪ ምርቶች ናቸው። ዋጋው 2700 ብር ነው። ከተለያየ ልብስ ጋር የሚሄድ ነው። ከሱሪም ጋር፣ ከጨርቅ ሱሪዎችም ጋር፣ ከጅንሶችም ጋር የሚሄድ ጫማ ነው። ዋጋቸው እንደምታየው እንግዲህ የቱርክም ሆኖ እንደዚህ ቅናሾች ናቸው። በጣም ጥሩ። በብዛት ራሳችን ስለምናስመጣ ነው ይሄን ያህል ቅናሽ ሆኖ። ሌላ ቦታ ገብተህ ብታይ በእንደዚህ አይነት ዋጋ አታገኝም ማለት ነው። ይሄም ናይክ ነው። 2350 ነው። ኦኬ። ከለራቸው እንደምታየው ለየት ያለ ነው። ዋጋችን እዚህ ቤት ፌሮ የሆነ ዋጋ ነው ያለው። አንተም እንዳያያቸው ተጠቃሚ ነህ። አዎ፣ በጣም ጥሩ ጫማዎች ናቸው። ዋጋቸውም ጥሩ ነው። እስቲ እሺ፣ ይሄኛው ደግሞ ናይክ ነው። 2950 ነው። በከፋይ ነገር ነው። ኦኬ። ቆዳዎችም ቅድም አሳይቼ ያለው በከፋይ ምርጫቸው ለሆነ መጠቀም ይችላሉ ማለት ነው። በጣም ጥሩ፣ በጣም ጥሩ። እሺ፣ እስኪ እንግዲህ እያየን ይሄድን ነው። እዚህ ጋም ሌላ ጫማ እያየው ነው በናይክ። እስኪ አስረጅን ስለ እነዚህ ጫማዎች። እነዚህም እንደምታያቸው ናይኮች ናቸው። ዋጋው 1950 ነው። የቬትናም ናቸው። ናይክ ነው ማለት ነው። ኦኬ፣ በጣም ጥሩ። እሺ፣ በጣም አሪፍ ዋጋ ነው። እዚህም አሉ ቫንሶቹ 2200። ጥሩ። የተለያዩ ቁጥሮች አሏቸው። እስኪ ይቻላል። ይሄ በሪቡክ አለ። ይህም ሪቡክ ነው። ዋጋው 2100 ነው። የከለር ምርጫቸው ቀይ ለሆነ ማለት ነው። እሺ። በነገራችን ላይ ለቡ ለማይመቻቸው ሜክሲኮ ዮቤክ ህንፃ ላይ ሁለተኛ ፎቅ ላይ እንገናኛለን። እዛ ላይ እዛ መጥተው መውሰድ ይችላሉ። በጣም ጥሩ ጥሩ አማራጭ። እዚህ ጋር ደግሞ ስኬቸርስ ስኬቸር ያለው እዚህ ጋር። እሺ፣ እንዴት ነው ቅለታቸውን ክሽ እንደምታያቸው ናቸው። ዋጋው 3100 ነው። 3 እሺ፣ ዋጋው 3100 ነው። እሺ፣ ይሄ ደግሞ ጆርዳን ነው። 3750 ለየት ያለ ስታይል ያለው ጫማ ነው። ኦኬ። ቆዳዎች አሉ እዛ ጋር ሪቡክ አለ በቡትሱ ያሳየው 3100 ጆርዳን ነው። ኦኬ። እሺ፣ እዚህ ጋር ማምጥቼ ልሻለሁ ሪቡክ። ይሄም ሪቡክ ነው።
ቡት ስለሚመቻቸው 3500 ያ። ይሄኛው ደግሞ ፉማ ነው፣ ቀለል ያለ ፉማ ነው። እሺ ከብደቱም እንደምታዩ ከብድ አይደለም። ዋጋው 2900 ብር ነው። ከለሩ እንደምታዩ ነጭና ጥቁር ቆንጆ ከለር ነው ማለት ነው። ያምራል። ሲጋለ ጆርዳን 3100 ነው ዋጋው። ሌላ ለየት ያለ እስኪ ቲምበርላንድ አለ። ቲምበሯን ለክረምትም ለክረምት ወሳኝ ነው። እሺ እስኪ አውሪኝ ስለዚህ። ይሄም ቲምበርላንድ ነው እንግዲህ ለክረምቱ ቆንጆ ነው አማስገባ። ዋጋው 3000 ብር ነው። 3000 ብር። ኦኬ ጥሩ ጥሩ ጫማ። እሺ ሲጋ ደግሞ ሻይን የሚያደርግ ነጭ ጫማ ያየው ነው። ነጭ ጫማ ምርጫቸው ለሆነ አዲዳስ ነው። ዋጋው 3200 ብር ነው። ኦኬ እሺ እሺ ጥሩ። ሲጋም ሌላ አዲዳስ አለ ፍላት የሆነ ጫማ ለሚመቻቸው ዋጋው 2900 ብር ነው። 2900 ብር ነው ካለ። ኦኬ ይሄኛውን ፉማ ነው። ዋጋው 2900 ብር ማለት ነው። ጥሩ ጥሩ። እስኪ እሺ ይሄኛው ናይክ ነው 2400 ብር ማለት 2400 እስኪ ጫማ ያምራል። አዎ ፉማ ነው። ቅድም እዛ ጋር ጥቁር ያሳየኩ ማለት ነው። ዋጋው 2900 ብር ነው። ኦኬ ኦኬ 2900 ብር። ቆዳ ምርጫቸው ለሆነ ደግሞ እነዚህ አዲዳሶች አሉ። ከለራቸውም እንደምታየው ለየት ያለ ከለር። አዎ ናቸው። ዋጋው 3000 ብር። ክቡራን ተመልካቾች እንደቀጠልነን አሁንም እዚህ ጋር በቆዳ ያስኩት ጫማ አለ። የጫማ ምን አይነት ጫማ እንደሆነ ዋጋውስ እንዴት እንደሆነ እንግዲህ አስረጅን እስኪ። ይሄ ደግሞ የብራዚል ጫማ ነው። ቅድም በክሬማ ሳይተሽኝ ነበር። ዋጋው 2550 ብር ነው ማለት ነው። እንግዲህ ይሄ ብራዚል ጫማ ነው። ከውስጡ ታኬታ ሊኖረው ይችላል ብዬ ላስብ። ቫን ስለሚመቻቸው ደግሞ ዋጋቸው እንደምታያቸው በጣም ቅናሽ ናቸው። 1850 ብር ነው። ይሄ አሪፍ ዋጋ ነው በእውነት። አታገኛቸው ጫማዎች። ሌላ ከለርም አለ በጥቁር ሳይዛቸውም አለ ማለት ነው። አሪፍ። እስኪ ይሄን ጫማ አስረጅኝ። ኦኬ ብሱን እስኪ ይሄኛው ደግሞ ብራንድ የለውም ይችላል። ሉክስ ጉድ። በቃ ዝም አንሽስ። ይሄኛው ደግሞ ቡት ስለሚመቻቸው 2450 ነው ዋጋው። ሌዘር ነው። ሌዘር ቡት ማለት ነው። በጣም አሪፍ። ይሄኛው ደግሞ አዲዳስ ነው። ዋጋው 2500 ነው። የተለያዩ ከለሮች አሉት በጥቁር አለው ማለት ነው። በጣም ጥሩ። እሺ ይሄኛው ናይክ ነው። ዋጋው 3100 ፈሩ ነው። ኦኬ ግድ እሺ። የተወደዳችሁ ተመልካቾቻችን እንግዲህ እዚህ ጋር እያንዳንዱን አንስተን ብናቀርብ በጣም ረጅም ሰዓት ስለሚወስድ እናንተ ቤቱ ጋር ደውላችሁ ያሉትን ጫማዎች ጠይቃችሁ በአካል መጥታችሁ በመጎብኘት የምትፈልጉትን መርጣችሁ መውሰድ ትችላላችሁ ማለት ነው። የሽያጭ ባለሙያ የምትጨምርልን ነገር ካለ አድራሻንን በመቀጠል ትነግሪንና እናጠቃል። እሺ ያው እንግዲህ እንዳያችሁ የተለያዩ ብራንድ ጫማዎችን አይተናል። የተለያዩ ናይኮች፣ ቫንስ፣ አዲዳስ፣ ኦል ስታሮች እንዲሁም ጆርዳን የተለያዩ ብራንድ ያላቸውን የቬተናም ሜድን ቬተናም ጫማዎችን አሳይቻለሁ። እነዚህን ጫማዎች ለማግኘት ሄነስ ፓርት በመምጣት ማግኘት ይችላሉ። አድራሻችን ለቡ መብራት ወደ ጀሞ የሚወስደው መንገድ ላይ አቢሲኒያ ቨርቹዋል ባንኪንግ ያለበት ህንጻ ላይ እንገኛለን። ስልክ ቁጥርም ከፈለጉ 0913033741 ላይ በመደወል የፈለጉትን ጫማ ማዘዝም መተው መውሰድም ይችላሉ ማለት ነው። ጥሩ። እሺ ክቡራን ተመልካቾቻችን እንግዲህ እንደምታዩት እዚህ ጋር ደግሞ ቆዳ ጫማዎች አሉ። ጥሩ ኳሊቲ ያላቸው ጫማዎች ናቸው። ዋጋቸው እንዴት ነው የሚለውን እንግዲህ ታችን የምትነግረን ይሆናል። እስኪ ይህን ጫማ ያስኩት ጫማ አልዶ ጫማ ነው። የቱርክ ጫማዎች ናቸው። ዋጋው 3800 ብር ነው ማለት ነው። ከተለያዩ ከጨርቅ ስሮች እና ከሱፎች ጋር የሚሄዱ ጫማዎች ናቸው ማለት ነው። ቆዳ ጫማዎች ለሚመቻቸው እዚህ ጋር ደግሞ አልቤርቶ አለ። አብዛኞቹ ቆዳ ጫማዎች የቱርክ ቆዳ ጫማዎች ናቸው። ይሄ ደግሞ ዋጋው 3500 ብር ነው ማለት ነው። ከተለያዩ ሱፎች ጋር እና ጨርቅ ሱሪዎች ጋር የሚሄዱ ጫማዎች ናቸው። ይሄኛው የብራዚል ቆዳ ጫማ ነው። ይህም የቱርክ ጫማ ነው። 3500 ዋጋው። በጣም ጥሩ። እሺ
እዚህ ጋር ደግሞ አንድ ጫማ ያለው እስኪ ስትሬች ይሄኛው ያው የቱርክ ጫማ ነው። ዋጋው 3800 ብር ነው ማለት ነው። ኦኬ። እዚህ ጋር ማለት እንደዚህ አይነት ጫማ ለሚመቻቸው ክላርክ ነው። ዋጋው 3500 3500 ኦኬ። እንግዲህ የተወደዳችሁ ተመልካቾቻችን ለማየት እንደሞከራችሁት በጣም ብዙ ጫማዎችን ወደናንተ ለማቅረብ ሞክረናል። በተለያየ ብራንድ፣ በተለያየ ዋጋ፣ በተለያየ ጥራት ማለት ነው። እንግዲህ ከዚህ በመቀጠል ፕሮግራማችንን ወደ መዝጋት ነው የምንሄደው። ይህም ፕሮግራም ወደናንተ ሳቀርብ የነበርኩት እኔ መስቀሌ ነኝ። ከፊት ለፊታችን ካሜራማናችን ኤልያስ አለ። ለቤታችን አዲስ የሆናችሁ ላይክ፣ ሼር፣ ሰብስክራይብ በማድረግ ተቀላቀሉ። እውነተኛ መረጃን ከቦታ ሆኖ የሚያቀርብላችሁ ይህ የገበያ ሚዲያ ነው። አብራችሁን ስለቆያችሁ እናመሰግናለን።